እንግዲህ በዚህ ምዕራፍ ውስጥ የምናየው creating and editing annotation የሚለውን ክፍል ነው። በዚህ ክፍል ውስጥ የምናያቸው ዋና ዋና ጉዳዮች የመጀመሪያው ሌብሎችን ወደ ጂኦዳታቤዝ annotation እንዴት መቀየር እንደምንችል፣ በሁለተኛ ደረጃ በትክክል ቦታቸውን ያላዙ annotation ፊቸሮችን በትክክል ቦታቸውን ማስያዝ፣ እንዲሁም አንዳንድ annotation ፊቸሮችን አጠቃላይ የሆነ የኤዲቲንግ ስራ ማከናወን ይሆናል። እንግዲህ ይህንን ኤክሰርሳይዝ ልምምድ ለማድረግ የሚያስችለን ዳታ ማፕ ዶክሜንት ኤዲቲንግ አኖ የሚለው ማፕ ዶክሜንት ሲሆን የሚገኝበትም ዳይሬክቶሪ C ArcGIS ArcTutor ኤዲተር የሚለው ፎልደር ውስጥ ነው። ስለዚህ ወደ ልምምዳችን ቀጥታ ከመግባታችን በፊት የተጠቀሰውን ፋይል በዚህ መልኩ በመክፈት እንዘጋጃለን። እንግዲህ በዚህ ርዕሰ ጉዳይ ውስጥ የመጀመሪያው ተግባራችን viewing and placed labels የሚል ነው። እንግዲህ አንዳንዶቹ ስትሪሞች እዚህ ላይ የምታያቸው ለጊዜው በጣም ስኬሉ ዝቅ ስላለ ነው። ከፍ አድርገን እናየዋለን በኋላ። በትክክል እንኳን ሌብል ለማድረግ አልተቻለም፣ ምክንያቱም ባለው የስፔስ እጥረት የተነሳ ነው። እነኚህና መሰል ችግሮችን እንዴት የሌብሊንግ ችግሮችን እንዴት መፍታት እንደምንችል እናያለን። እስቲ ከዚያ ቀድሚያ አምፕሌስድ ሌብሎችን እንዴት ማየት እና ማጣራት እንደምንችል ነው አሁን የምናየው። ስለዚህ መጀመሪያ ራይት ክሊክ እናደርጋለን። ታይትል ባር ላይ ሌብሊንግ እንመርጣለን። ከዚህ በኋላ show unplaced label የሚለውን ክሊክ እናደርጋለን። ሌላኛው አካሄድ ደግሞ ArcGIS ላይ go back to previous extent በማለት zoom in and zoom out በማድረግ ሌብሎቹን ማየት ወይንም zoom out በማድረግ ማጥፋት እንችላለን።